ይህ የኢሳት ሬዲዮ ነው። የኢሳት ሬዲዮ ከምሽቱ 2 ሰዓት እስከ 3 ሰዓት በአጭር ሞገድ በአማርኛ ቋንቋ የሚያስተላልፈውን ስርጭት አሁን ጀምራለሁ። ኢሳት ሬዲዮና ቴሌቪዥን ላለፉት 2 ሳምንታት በጠቅላይ ሚኒስትር መለስ ዜናዊ ዙሪያ መረጃዎችን ሲያሰባስብ ቆየ። በርግጥ ብራስልስ ቤልጅየም መቀመጫውን ባደረገው ዓለም አቀፉ የግጭት አጥኚ ቡድን ኢንተርናሽናል ክራይሲስ ግሩፕ የሚገኙ የተለያዩ ምንጮች እንደገለጹት ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት ተለይቷል። የመንግስት ባለስልጣናትና አንዳንድ ለገዢ ፓርቲው ቅርበት ያላቸው ጋዜጦች ስለ ጠቅላይ ሚኒስትሩ የተለያዩ የተምታቱ መረጃዎችን እየተናገሩ ባሉበት ጊዜ አንዳንድ የዲፕሎማቲክ ምንጮች የጠቅላይ ሚኒስትሩ ህልፈት እየገለጹ ናቸው። ለኢሳት የደረሱት መረጃዎች የሚያሳዩት በርግጥም ጠቅላይ ሚኒስትሩ በህይወት እንደሌሉ ነው። ኢሳት ሬዲዮና ቴሌቪዥን የኢትዮጵያ መንግስት ለህዝቡ ዑነቱን እንዲነግረው ጥሪውን ያቀርባል። ያቶ መለስ ዜናዊ የአካል ሞት የሥርዓታቸው ማክተምን የሚያበስር ስለሆነ ከዚህ በኋላ የሚኖረው መጪ የኢትዮጵያ የፖለቲካ እጣ ተመሳሳይ እንዳይሆን ሁላችንም አስተዋጽኦ ማድረግ የሚገባን ጊዜ ላይ ነው የምንገኘው። ይሁንና ግን ይሄም ቀላል ትግል የሚጠይቅ አይደለም። ታላቁ ነገር ግን ወይንም ታላቁ የምስራች የርሳቸው የ21 አመት የጨለማ ያድሎ የከፍተኛ የሆነ በኢትዮጵያኖች ላይ የተፈጸመ ወንጀልና እጅግ አስከፊ የሆነ ያድሎ ስርዓት ማክተሙን ያበስራል። ጋዜጠኛ አበበ ገላው ነበርም ያለም አቀፉ የግጭት አጥኚ ቡድን ICG ጫውታው ማብቃቱን ጠቅላይ ሚኒስትሩም በህይወት እንደሌሉ በመግለጽ ካቶ መለስ ዜናዊ በኋላ ስለሚኖረው ሁኔታ ትንተና እያዘጋጀ መሆኑ ተሰምቷል። መረጃዎች ሁሉ ወደ አንድ አቅጣጫ እየወሰዱ ናቸው። የጠቅላይ ሚኒስትር መለስ ዜናዊ ፖለቲካዊ በአጠቃላይም ሁለንተናዊ ስብዕናቸው እንዴት ይታወሳል? ላለፉት 21 አመታት የኢትዮጵያ መሪ ተብለው የኢትዮጵያ መሪ መሆን ሳይችሉ ወይ አንድ አካባቢ ወይንም አንድ ክልል ተወካይ ሆነው ራሳቸው ቸውን ከኢትዮጵያ ፖለቲካ ውስጥ እንዳገለሉ የሚያምኑ ብዙ ሰዎች እንዳሉ ይታመናል። ሲሳጊና ስለ ጠቅላይ ሚኒስትር መለስ ዜናዊ ከውልደት ጀምሮ ያለውን ጉዟቸውን ይነግረናል። ሰላም ተናስተልን እንደምን ዋላችሁ እንደምን አመሻችሁ? ይህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ልዩ ዝግጅት ነው። ሐምሌ 23 2004 ሰኞ የዓለም አቀፉ የግጭት አጥኚ ቡድን ICGና የዲፕሎማቲክ ምንጮች ያደረሱንን መረጃዎች መሰረት አድርገን በአቶ መለስ ዜናዊ ዙሪያ ያሰናዳነው ልዩ ዝግጅትን ይዘን ቀርበናል። አቶ መለስ በህይወት የሉም ተብሏል። ከተለያዩ የኢትዮጵያ አካባቢዎች አስተያየቶች ሰብስበናል። በኢትዮጵያ የተለያየ ስሜት ይፈጥር እንደሚችል ነው። ምናልባትም ግን በእንደዚህ አይነት ሁኔታ መሆኑ ለኢትዮጵያ ብሩህ ተስፋ ያያል ብሎ የሚያስቡ በጣም በርካታ ብዙ ወገኖች አሉ። ማለት ለምደነዋል ይህን መታመማቸውን ከሰማን ጀምሮ። ምክንያቱም ሁሉም ነገር ፊት ለፊት የተነገረ ነገር ስለሆነ የተለያየ አቅጣጫ አሁን ያልከው ሞተዋልም የሚባላለ አይነት አይናቸው ታውሯል፣ ፓራላይዝ ሆነዋል፣ እንደዚህ የሚል ነገሮችም ያው በብዛት አዲስ አበባ ውስጥ ተለምደዋል። እንግዲህ የኢትዮጵያ ህዝብ ተቃዋሚ መሪዎችም እነ ዶክተር ብርሃኑ ነጋም እነ ብርቱካን ሚደቅሳ ዝም ብለዋል። እንግዲህ ህዝቡ የሆነ ሊደር ያስፈልገዋል እንጂ ዝም ብሎ ተነስቶ ህዝቡ ምን ማድረግ ይችላል? ይህ የሆነ አቅጣጫ የሚጠቁመውን ፈላጊ ነው። ህዝቡ በተጠንቀቅ ለለውጥ የቆመ ህዝብ ነው። ከአዲስ አበባ ከአርባ ምንጭ ከናዝሬትና ከጅማ አራት ኢትዮጵያውያንን አነጋግረናል። የቀድሞ የህዝባዊ ወያኔ አርነት ትግራይ መስራችና ሊቀመንበር ዶክተር አረጋዊ በሬ ስለ ወቅታዊው የኢትዮጵያ ሁኔታ ሀሳባቸውን ሊያካፍሉን ዛሬ እንግዳችን ይሆናሉ። ስልጣን ከያዙ በኋላ እነዚህ ሰዎች የሚደብቁበት ምክንያት አይታየኝም። መንግስት ሲኮን የሀገር ማስተዳደር ማለት እንግዲህ የሰባ ሚሊዮን አስተዳዳሪ ማለት ነው። ስለዚህ ከሰባ ሚሊዮኑ ህዝብ ጋር በየቀኑ አፌክት የሚያደርገውን ጉዳዮች በግልጽ ማወቅ መብቱ ነው፣ ማሳወቅም አለባቸው። እነዚህ ግን እንደ ድሮ ነው አሰራራቸው እስካሁን ያለ። ዶክተር አረጋዊ በሬን ወደ ኋላ ላይ ጠብቋቸው። መሳይ መኩንን አስተናግዳችኋለሁ። መኩሪያ ገብረ ሚካኤል ዜናውን ያቀርባል። መልካም ጊዜ። ማለፊያ ቆይታ ጤነስ ለእንደምናምሻችሁ ውድ የኢሳት ሬዲዮ አድማጮች ዜና አሰማለሁ። ዜናው ማሰማችሁ መኩሪያ ገብረ ሚካኤል ነኝ።
ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት መለየታቸውን ተቀማጭነቱ ብራስልስ የሆነው የግጭት ተንታኝ ቡድን ማራገጡ ታወቀ። መቀመጫውን ቤልጅየም ብራስልስ ያደረገው ኢንተርናሽናል ክራይሲስ ግሩፕ ወይንም በእንግሊዝኛው ምህጻረ ቃል ICG በጥናቱ እንዳመለከተው አቶ መለስ ዜናዊ በ57 ዓመታቸው ከዚህ ዓለም በሞት ተለይተዋል። አንዳንድ የዲፕሎማሲያዊ ምንጮችም የአቶ መለስ ዜናዊን ህልፈት ያራገጡ ሲሆን በኢትዮጵያ ጉዳይ ላይ የሚያተኩሩም የውጭ መገናኛ ብዙሃንም በአቶ መለስ ዜናዊ ህይወት ታሪክ ዙሪያ ፕሮግራም እንዲያዘጋጁ እንደተነገራቸው የቅርብ ምንጮች አመልክተዋል። ዓለም አቀፉ የቀውስ ተንታኝ ቡድን የጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት መለየት በኢትዮጵያና በአካባቢው የሚያሳድረውን ተጽዕኖ በተመለከተ ሰፊ ጥናት እያዘጋጀ መሆኑን የቅርብ ምንጮች ገልጸዋል። በኢትዮጵያ አዲስ ዓመት ይሰራጫል ተብሎ የሚጠበቀው የቀውስ ተንታኝ ቡድን ሪፖርት ኢትዮጵያን ካቶ መለስ በኋላ በመስቀለኛ መንገድ ላይ የሚል ርዕስ በጥናቱ ማካተቱንም ከሪፖርቱ መረዳት ተችሏል። ግንቦት 10 2004 በዋሽንግተን ሬገን ህንጻ ተቃውሞ ከቀረበባቸው ወዲህ ላለፉት 74 ቀናት ከሁለት ጊዜ በቀር በአደባባይ ያልታዩ ጠቅላይ ሚኒስትር መለስ ዜናዊ ኢትዮጵያን ለ21 ዓመታት መምራታቸው ይታወቃል። ላለፉት ሁለት ወራት የሀገሪቱን አመራር በትክክል ማን እንደያዘ የታወቀ ነገር የለም። የመንግስት ባለስልጣናት አሁንም ጠቅላይ ሚኒስትሩ በህይወትና በጤና መኖራቸውን እየተናገሩ ሲሆን በትክክል የት እንዳሉ የሚሰጡ መረጃዎች የተምታቱ ሆነዋል። በኢትዮጵያ ከጠቅላይ ሚኒስትር መለስ ዜናዊ በኋላ ያለው የፖለቲካ ሂደት ያልጎረበጠና መልካም ሽግግር የሚደረግበት እንዲሆን የምስራቅ አፍሪካ መሪዎችና ዓለም ድጋፍና ትብብር ሊያደርጉ ይገባል ተባለ። አፍሪካን ሪቪው እንደዘገበው በርካታ የፖለቲካ ተንታኞች ድራቶ መለስ በኢትዮጵያ ሊኖር ስለሚችለው የስልጣን ሽግግርና የፖለቲካ ሁኔታ ብዙዎችን አስጨንቋል ብለዋል። በአፍሪካ የፖለቲካና የኢኮኖሚ ጉዳይ ላይ ግንባር ቀደም ሳታፊ ያላቸው አቶ መለስ ዜናዊ በኢጋድ መሪነት በኬንያ ትልቁ የልማት ፕሮጀክት ላፕሴት፣ በሶማሊያ የውስጥ ጉዳይና በአልሸባብ ዙሪያ አቅማቸውንና ጦራቸውን አስተባብረው ከሚሳተፉ መሪዎች ዋነኛው እንደነበሩ አስታውሷል። አፍሪካ ሪቪው በናይሮቢ የጆሞ ኬንያታ ዩኒቨርሲቲ ፖለቲካ ሳይንቲስት ፕሮፌሰር አብደላ ጃማን ዋቢ አድርጎ እንደዘገበው የምስራቅ አፍሪካ ሀገራት ለኢትዮጵያ ህዝቦችና ለሀገሪቱ ደህንነት ሲሉ በኢትዮጵያ የሰላም ሽግግር እንዲኖር ጣርቃ ሊገቡ ይገባል ብለዋል። ፕሮፌሰር ጃማ ኢትዮጵያ ለአፍሪካ ቀንድ አካባቢ ብቻ ሳይሆን ለቀሩት አፍሪካ ሀገራትና ለዓለም ጭምር እጅግ ጠቃሚና ስትራቴጂያዊ ሀገር መሆኗን ገልጸው አፍሪካም ዓለምም ድረ መለስ ዜናዊ የኢትዮጵያ የፖለቲካና የሽግግር ሁኔታ ሰላማዊ እንዲሆን መስራት አለባቸው ብለዋል። ጠቅላይ ሚኒስትር መለስ ዜናዊ ከኢትዮጵያና ከአፍሪካ የፖለቲካ መድረክ በዚህ መልኩ ይወገዳሉ ብሎ ያሰበ አልነበረም ሲል የጻፈው አፍሪካ ሪቪው ይልቁንም ቀሪ 3 ዓመታቸው አጠናቀው በጤናና በሰላም ይሰናበታሉ የሚል እምነት በርካቶች እንደነበራቸው ገልጿል። አፍሪካ ሪቪው ኢሃዲግ በአራት ድርጅቶች መዋቀሩና የሀገሪቱን 5% ብቻ የሚወክለውና በአቶ መለስ ዜናዊ የሚመራው የህዝባዊ ወያኔ ሀርነት ትግራይ በዋናነት ሀገሪቱን በመምራት ተግባር ላይ መሰማራቱንም አትቷል። በዚህም የተነሳ የሀገሪቱ ተቃዋሚ ፓርቲዎች ሙራና ህዝቡ ደስተኛ አይደሉም፣ ለውጥ ይፈልጋሉ፣ ችግሩም ሰላማዊ እንዲሆን ብዙዎች የሚመኙት ለዚህ ነው ሲል አትቷል። ድረ መለስ ዜናዊ የኢትዮጵያ ሁኔታ ወደ ዲሞክራሲያዊና ፍትሃዊ ህዝባዊ መንግስት የሚመሰረትበት ከችግር የጸዳ ሽግግር የሚደረግበት ይሆን ዘንድ የተቃዋሚ ፓርቲዎች ከመንግስት ይሁን በላይ በጋራ የሚሰሩበት ጊዜ መሆን አለበት ተባለ። የቀድሞ አንጋፋ የህወሓት ታጋይና ሊቀመንበር ዶክተር አረጋዊ በርሄ በተለይ ከኢሳ ጋር ባደረጉት ቃለ ምልልስ እንደገለጹት ለወደፊት የኢትዮጵያና ህዝቦቿ መልካምነት ተቃዋሚዎች እጅ ለእጅ ተያይዘው መስራት አለባቸው ብለዋል። የኢህአዴግ መንግስት አሁንም ቢሆን ኢትዮጵያን ከፋፍሎ የመግዛት ፍላጎቱ ያበቃል ብሎ ማሰብ የዋህነት ነው ያሉት ዶክተር አረጋዊ በርሄ ይልቁንም ከአቶ መለስ በኋላ ሌላ መሪ ተክቶ የመግዛት ፍላጎታቸውን እውን ሊያደርጉ በመሯጥ ላይ ይገኛሉ ብለዋል። ስለዚህም አሉ ዶክተር አረጋዊ በርሄ እስካሁንም ተቃዋሚዎች መስራት የሚገባቸውን በጊዜው አልሰሩም ወይም ዘግይተዋል። ከአሁን በኋላ ግን ህዝባዊ ኃላፊነታቸውን ለመወጣት ሊፈጥኑ በተንገዳገደው ገዢ ፓርቲ ላይ ጫና ሊያሳድሩ የሚገባቸው ወቅት ላይ ይገኛሉ ብለዋል። ዶክተር አረጋዊ በርሄ የስርዓቱ አሽከሮችና ተላላኪዎች ያሏቸው የኢህአዴግ አባላት የመሪያቸውን የጤናና የየት ነው እውነታ የሚደብቁት ተፈጥሯቸው አምባገነን በመሆኑና በፍርሃት ውስጥ ስላሉ ነው ብለዋል። በመጨረሻም ጋምቤላ። በጋምቤላ ክልል በክልሉ የሚንቀሳቀሱ ተቃዋሚዎችን ትደግፋላችሁ የተባሉ አራት ከፍተኛ ባለስልጣናት ዛሬ መታሰራቸው ተገለጸ። የአኝዋክ ሬዲዮ አዘጋጅ አግዋ ጊሎ ለኢሳት እንደገለጠው ባለስልጣኖች የታሰሩት ዛሬ በተጀመረው የክልሉ መደበኛ ስብሰባ በፌዴራል ጉዳዮች ቢሮ የመጡ ባለስልጣናት ትዕዛዝ ነው። በዚህ መሰረት የክልሉን አማጽያን ተባብራቸዋል ተብለው የታሰሩት የክልሉ ፖሊስ ኮሚሽን ኮሚሽነር ኦቲንግ ሞቻን፣ የክልሉ ፋይናንስ ቢሮ ኃላፊ አቶ ተስፋይ ኢሬሶ፣ የንግድ ኢንዱስትሪ ቢሮ ኃላፊ
ጀምስ ደንና ምክትል ንግድና ኢንዱስትሪ ሐላፊ ኦንግ ደፌሎክ ናቸው። የጋምቤላ ገዢ ፓርቲ የጋምቤላ ዲሞክራሲያዊ ግንባር ማከላይ ኮሚቴና ፖሊት ቢሮ አባላት የክልሉ ፕሬዝዳንት ኦመድ ኦባንክ ስልጣን እንዲለቁ በመፈለግና ባለመፈለግ ለሁለት መከፈላቸውን የአጓጊሎ ዘገባ አመልክቷል። በአሁኑ ሰዓት በጋምቤላ ከተማ ውጥረት ሰፍኗል። ከፍተኛ ቁጥር ያላቸው የፌደራል ፖሊስና የመከላከያ ሰራዊት አባላት በከተማዋ ሰፍረው በተንቀቅ እንደሚገኙም ለማወቅ ተችሏል። ዛሬ የተጀመረው የክልሉ መደበኛ ስብሰባ ነገም እንደሚቀጥል የአኝዋክ ሬዲዮ ሪፖርተር አጓጊሎ ያደረሰን ዘገባ ያመልክታል። ውድ የኢሳት ሬዲዮ አድማጮች የዕለቱ ዜና በዚያ በቃ። መልካም ምሽት።